يا جراتي فيلم ده زياد قولي. بتعب يلك سنتونا. أنت قن ماشين وتأكل لما تهنين ما ينم كاسب نت أم تارجن. بقى تعيش سمت أتأكل ينو ما متى. ينادي نميزه وتراجع باي ملت إياك إنه فتح له تالو. مالت. مستاله عندي. هي لني. قن بزيامة هي كده ما قبض على بي. كنا نيم من ينسيني الفكرة يا ماليزو. أنتي نفكر يا نوراني. أي أي نوراني نوراني. من مانسى انت نجنيش كن من عينه سدلنيا سيتنت شونلش انتي غاس من عدس نغرال فكرنياش نبر جن منو اغادلو اني بتاني مودو اتقبو هني انكون لين فقادني ادلا تايتو نو ندي عينو نالغلط يا رباك انت قلد من ادلب زين بيو باكش اغينتو نو انتي نمسله سيت ها ادلا برو ادغي ها ولتنيا اندزيات بيالالكش أني نانشي كوكا عند أباد خان الناس بانو ولا دمكو، أبرو ماري كوكا أهت النتال، أرمي، أنشي أهتين ما فيش، دمو ما يندي ستين داس ماشي، تزك عليه. بيت بتام نو ميبرد انت تتموقين قوم ساتنوس كونفورت عليلش عادل دي بسونا درين سيستو بتشاشن هونش من دونهم تصفي. أي زلمة بيجينا. استيام جو. نرى. أنتي. لام ببو. أنتي هونم. كم إيش جمرو؟ أنتي. عرفت كمبت. أول كاني لو مكتوب جمرو ربك. أنتي عرفت. كاتك عرفت جمرو. أنتي. كم إيش جمرو؟ كنجل ما. كاني متبي كنا. الله وين؟ أنا غير. الله. ماتان دزي لابتوب بليت هاد أدارك أنا مكوان تنشات طرف يعني كونجو بتاع ماسا كوي سرا يجي يكونو بتاع مكرتا كوي في اللي بلا توطالك ستمالس نكوان لاني تنش نكوان جيزاي نورها وي سرا ستمالس هاي درس يعني فكر اتشن سرا لجارس انجي كانن ليتن طواتم ماتام كان جيغا ميونو كاتا غابش لسكن دان ليب نزي كالكي متام كويك ቆይለኝ ለሚስት ግዜ ካልሰጠ ለማን ነው መሰጠው አሁንስ በጣም ይሰለች እሪፍክ ትንሽ ግዜ ነው ሁሉንም ነገር አስተካክለዋለሽ እሺ እሺ ትንሽ ግዜ ብቻ ታክሽ አይዞን ማለት እቺ እቺ ቆንጆ ነገርች ይላ ቶፕ ዞር አድርገው ዲስራክ ሆነ እቺን ጋር ከጨረስኩኝ በኋላ በቃ ይሄንን ብቻ አንድ ልጨርስ أنا ملرتاي من عليه الناجر لاجر من كراتة أنت تا عيني مباهيني متاسعي ما يموج دقامي تمل شيء سمتا دل بالا سرقنا وما قبوا ميست ساي نور سلام من سرق ما رجسنا متطارة أسكي ما جمر يا ميستي نورة بمول لاسيت أنا سيت فلقي لاتا بس زالي ما مياسي بيوستي أنا إني مسألة سو سيت أيك إم بيل بال وأنا وأنا جركو سيس لما جنت الناس لها لما جنت عدلا أدميل كان يوم تود يوم تكواك بس سيس لما جنت نو قدايو أوه يلكون كان يقصد فوكا كري قومش الناس كري ودوهاتي ما أني ما يجي أنتي كفلش نجا ونو برات مزجيونا بالنوشي ما مت عدلش
አረማዬ ከመሄዴ በፊት ይሄ የብረት መዝጊያ የተባለው ሰውዬ የውጭ በር ይሁን የውስጥ በር አይቼው ቢርኩ ምን አለ? እሱን የሰርግ ቀን ጉልበትን ስሞ ሲሄድ ታየዋለ። እሺ ማትረባ ማይችልሽ ምን ይሆነሽ ነው? ተዋት ልጅነት ነው። እኔ ምን ረታዬ እውነት ግን ተመለሰ ስትመጣ ታገባለህ እንዴ? ማይ አላመንሽኝም እንዴ? ስመለስ ድል ባለ ሰርግ ድረሽኝ ነው የምወጣው ከዚህ ቤት። እኔ አሁንስ በጣም ነው የመረረኝ። ስልችት ብሎኛል። እሺ ሁሌ ተደጋጋሚ ይሁን። ከመኝታ ቤት ሳሎን፣ ከሳሎን በረንዳ፣ ከዛ ሰልፍ ደግሞ ወይዘሮ ሙሉንና በይዛን ሄዶ ማጫወት በጣም ነው የሰለቸኝ። በቃ ሁሌ አንድ አይነት ህይወት ሰው እንዴት ይኖራል? የኔ ፍቅር ምን ሆነ የሰለቸሽ? እኔ አንቺ እንዳይሰለቻል ነው ቀን ከሌሊት እየሰራሁ የምመጣው። ምንድነው የሰለቸሽ? ሁሉ ነገር እያረኩልሽ አይደል እንዴ? ምን ጎደለብሽ? እኔ አጎደልክብኝ ብያለሁ፣ አጎደልክብኝ ብያለሁ። ከምታደርግልኝ ግን እኔ የሚያስፈልጉኝ በጣም ብዙ ነገሮች አሉ። በቃ እንዴ እኮ ንገሪኛ፣ ምንድነው የጎደለብሽ? ምንድነው የሚያስፈልግሽ ነገር? ለምሳሌ እንደ ጓደኞቼ ወጥቼ ስራ መስራት ፈልጋለሁ። አይምሮዬን አድርሼ ነፃ ሆኜ መምጣት ፈልጋለሁ። እንደሰው አንቺ እንዳሰሪ አይደለ እንዴ እኔ በየሀገሩ እየዞርኩኝ እየሰራሁ መጣው። አንቺ ቁጭ ብለሽ እንድትበይ አይደለ እንዴ እርፍ እንድትይ? ዴ አትስሪ አልከኝ። እሺ አልኩኝ። እሺ እንውለድ አልኩክ። አይሆንም አልክ። ምንድነው አላማ? ምንድነው የምትፈልገው ከኔ? የኔ ፍቅር እኔ እኮ አንወልድም አላልኩ። ትንሽ ጊዜ ታገሽኝ፣ የራሳችን የሆነ ቤት ይኑረን፣ እንዴት በኪራይ ቤት እንወልዳለን ያልኩሽ አይደል? አንተ የራስ ቤት እስከሚኖርና ገንዘብ እስከምታጠራቅም የኔ እድሜ ቆሞ ይጠብቅሃል? ይጠብቅሃል ወይ? የኔ ፍቅር በአሁኑ ስመጣ የተሻለ ነገር ይዤ ስለምመጣ ድል ባለ ሰርግ ነው ማቀባሽ። በጣም ነው የምወድ ታውቃለህ። እንደዚህ ማ ቶሎ ሆድ አይመስሽ? እሺ ያው እንግዲህ ማዬ ልቡ ማለት እሱ ነው። አይ ጥሩ። እንዴት ነህ ልቡ? ሰላም ነው ማዘር? ደህና ነህ? እግዚአብሔር ይመስገን እኔ ደህና ነኝ። ልቡ ቆንጆ ስም ነው። በዚህ ዘመን ልብ በጠፋበት ጊዜ ልቡ መገኘቱ እንዴት መልካም ነው። እሺ ልቡ፣ ለመሆኑ ስራ ምንድን ነው? ስራ ማለ ማዘር፣ ያው ውሻ ሻጭ ነኝ። ምን? በስመ አብ ወልዶ መንፈስ ቅዱስ አሐዱ አምላክ አሜን። ምን ነው እማዬ? ምን ነው ልጄ? ምን ነው ባልጠፋ ስራ? ምን የሚሉት ነው ውሻ ሻጭ? እንዴ ማዬ፣ እንደምታስቢው እኮ አይደለም። ውሻ መሸጥ ኃይለኛ ቢዝነስ ሆኗል። አንቺ ዝም በይ ወደዛ። ውሻ ሻጭ በዘሬም አይገባ። ሆሆ፣ አረ ለጆሮ የሚከብድ ምን ነካሽ ማዘርዬ? ውሻ መሸጥ እኮ አሁን ኤክስፖርት መሆን ጀምሯል። እውነት? እየቀለድክ መሆን አለበት። እሺ ውሻውንም ሸጥከው ኤክስፖርት አደረግከው እንበል፣ እና ታዲያ አይጥና ድመትስ ለምን ቀረባቸው? እነሱንም አትልክም? ውሻ ሻጭልኛል እንዴ ደግሞ? ቆይ ቆይ ቆይ፣ ለመሆኑ ይህንኑ ውሻህን እየሸጥክ ነው ወይስ ሌላ ገቢ አለ? እንዴት ነው የምታስተዳድራት? ሌላ ስራማ የለኝም ማዘር፣ ውሻ ሻጭ ነኝ። ለምንድን ነው ግን እኔ የምልሽን የማትሰሚው? ያን ውሻ ሻጭ አታገቢውም አልኩ። አታገቢውም? እሱን አግብተሽ ልታዋርጂ ነው እንዴ? አንቺ ግን ቆይ፣ ውሻ ሻጭ ከምታናንቂ ስለ ውሻ የሚያውቅ ሰው ለምን አትጠይቂም? አልጠይቅም በቃ። እንዴ አታገቢውም አልኩ አታገቢውም? ቆይ አንቺ ከእሱ ጋር ምን አለሽ? ብዙ ወንዶች ለትዳር እየጠየቁኝ ነው ስትይኝ አልነበር እንዴ? አዎ ብዙ ወንዶች ይጠይቁኛል።
ግን ምን ዋጋለው ሁሉንም አምጥቼ ሳስተውቅሽ አይሆንም አይሆንም ይያልሽ ተመልሻቸዋለሽ እንዴ ምን አለፋኝ ይኸውልሽ እኔ ልጅ ለትዳር የሚሆነውን ባል አይነውሃውን አይቻውቃል አይነውሃውን አይቼ ደስ ካላለኝ ደስ አላለኝም ነው ደናደርክ እንዴት ነህ? ይኸውልህ እምነግርህን ብቻ ስማ። አሁን በተወለውና ለምን እየነገርኩ እምነግርህን አትሰማኝም እንዴ? በተወለውና አብያለሁ። ለደረህ ነው። ይኸውልህ ምን ይመስልሽ ቆንጆ ልጅ እንዳገኘው አጣቀም። ታቃታለህ። በእውነት በደንብ ነው የምታቃት። እሱንማ ስትመጣ ትደርስበታለህ። ማንነቷን አልነግርህም ይሄ ሰምብራይስ ነው የምትሉት እንደሱ ነው ስትመጣ ትደርስበታለህ ተወዳታለህ ተወዳታለህ ካልወደድካትም ግድ የለም ከምርጫ አልወጣም እሺ ለማንኛውም ቶሎና እንደው አደረሃል ልጅ እንደው ይሄን ግቢ ከልጅ ልጆቼ ጋር ሳልቦርቅ እንዳልሞት እባክናል እሺ በሰላም ይመለስ ተመስገን ደህና አደርክ ልጅ የኔ ነው ሰላም አድርጉ ዲታ ሰላም ነው ይሁ ከልጄ ካኩ ስልክ ያወራው አክፍላ ሀገር ካለው ጋር አዎ ነግሬ ያለው ለካ እንግዲህ ወገብህን ጠበቅ እንድታደርግ ምን ነው ለሰርግ ነው ሊያገባ ነው እና ልድረው ነው ይሁ ድል አርጌ ልድረው ነው እና ወዴት ነው ስራ ነው አዎ ፊልድ እየወጣ ነው አሁን አይደለ እንዴ የመጣው እንደገና ደግሞ ሳትቆይ ልትመለስ ምን የስራው ባሪ ነው አረ እባክህ አንተ ልጅ ተው እንዶ ለዚች ልጅ ማስብላት እንዴ ያለንም ያኮ ልታስረጃት ነው ምንውን አታረጃልሽ ለሱ አይደለም ለፈው እንዴ ለምን አታረጅም ባዶ ቤትና ቆንጆ ልጅ ሲተውት ቶሎ ነው የሚያረጀው አልኩ እንዴ ባዶ ቤት እንደ ወኝታ ያሳቀፍካት ዝም ብለ ተጠፋለ አደራ እንግዲህ ማዘር እንዳይደብራ ተንከባከቡልኝ ወይ ጉድ አንተ ልጅ እንዶ ሞኝ ነህ የዋህ ነህ ልበል እኔ አደራ ያልኩ መልስ አንተን እኔን አደራ እሺ ለማንኛውም በሰላም ይመለስ። አስብበት። እኔ እኮ ግርም የሚለኝ ትዳር ከላይ ካልተሰጠ እኮ ትርፉ ልፋት ነው። እንዶ በፍለጋ አይሆን። አዎ ማዘር ትክክል ናቸው። እናንተ ደግሞ ቆይ ታዲያ ፈጣሪ ቤቴ ድረስ ነው የሚያመጣልኝ? የኛም ፍላጎትና ጥረት ሊጨመርበት ይገባል እኮ። ወይ አንቺ አንቺ ስለፈለግሽና ስላልፈለግሽ እኮ አይደለም። ላንቺ ያለውን ደግሞ ማንንም አይወስድብሽ። እሺ ታዲያ ለኔ ያለውን ባል እዚህ ቤቴ ድረስ ያመጣልኛል? አዎ ይመጣል። አዎ ማዘር ትክክል ናቸው። ትዳር እኮ ስለተፈለገና ስላልተፈለገም ይመጣ ነገር አይደለም። መረጋጋትማ ጥሩ አይደለም። እንዴ በኋላ አንቺ ስትረጋጊ አንዷ መጣላ አፋርጋ ብትወስድብሽስ? እንደኔ መረጋጋት የለብንም። እንደኔ መቸኩሎ አደጋለሁ ብዬ አስባለሁ። በደንብ መረጋጋትና ማሰብ ያስፈልጋል። መረጋጋትማ በደንብ ያስፈልጋል። ለምሳሌ እንደ ትዝታ አይነቱ ባል ሁሌ ፊልድ ይያለ ሲሄድ አንቺም ባዶ አልጋውን ትለምጂውና ሁሉ ነገር ትረሻዋለሽ።
ايه وليش تزيجي يا بيزا فلاكوت عقبتو مولد تادي لمن ارسو يقزواتم اني ما قزات اللو كن يما يهون سولاي ودقا ست قدان دالا يفلقينو اسو ما تاكلنوت مازر اني ملو مازر هول قزيت ايقوت اللو يالكوي بيزا يولدوات لجوت نتش اندي السم مالو اللد قاتم ياو بالو اللداتم بيتا سوا بادقا كالاقو وحالا باس سرامتوا كاليجي كارتا غاران يا ساد قات عند الليجي مالتنا كاتا قبي سترق الفلق انت عرقي وعلاش ونت مازر بتقام ترسو نوت دموم تكلني وصاني نيو سنت عند تاقابا بالتالو جنني عند تاقابا مفلقو سوال هندي بالا زقاش تولتان مالتنا او كاسو كلات كاسو جولات قويو مانو مالتي من اين السوال تسمعني يا لشا سمي شوفي البال اتاكبي اتاكبي بكا كويني كتواتد شوفي هون زبني هون من جراد لو انتي كوسلا سوفير سبعي متاكيو نجاريلا شوفي مالتكو بين مشابه تداري بيا بوتو ميستيا لو مالت تساستشال لما تاري هولو شوفيرو چاندنا چوندي سنتو چالو مسلش تدارا چون اكباري مستو چا چون افكاري لنروا چو دفاق انا ميلو سنتو شوفيرو چالو مسلش السون مياقو عند فتاري بيچان انيان دم ناوكو جن قدم اندن برقشنو دي ما آنستقستين ياس جرشينو دي قويني زيبي سنتو اندو چنو يجري متاوت هولو نماي هونم ماي هونم يالش ملشا چو ወይም እንደ ነው ሐሳብሽ እኔ እንዳገባ ትፈልጊ? አዎ እንድታገቢ አልፈልግም። ምን? ምን ማለት ነው ደሞ? አታገቢም አታገቢም አለቀ በቃ። ምን ማለት ነው? አታገቢም ነው? ሄዳለሁ ለካ ነበር እንዴ እንዴት ተመለስክ? ሰርቪሶች መኪናዎች ሰርቪስ ገብታል አለቀ። እንዳለቁ ይጠሩኛል። ወይኔ ደስ ሲል እኔማ ማታ አስተረጋጋ ጠብቄ ደውዬ በሰላም መግባትን ጠይቀሃለሁ ይይ ነበር። ብቻ ግን በጣም ደስ ብሎኛል። ካና ጉዳ ተመልሼ ምን ይደይቀር? ታዲያ ምስተን ቅፍ አርገ መንከባከብ አይሻልም? ደህ ያልጨረስኩ ስራ አለ ቆይ ሱል ጨርስ። ኡፍ ያንተ ስራ መች ማለቅ ያለውና ነው ሲጀመር? አና ስራዬን ሳልጨርስ እዚህ ካንቺ ጋር ልሁን? ምንድነው የምትይኝ? ትንሽ ታገሽኝ ልጨርስና አብረሽ ሆናለሁ። ሰማኛለህ? አንተም ስራህን ገደል ግቡ እሺ? አበዛ ሆነ። እሺ ነይ ሶኬቱን ሰክልኝ። እኔ ምንሽ ቢዚ? አሳድጌ አሳድጌ ለማንም ምድርሽ ይመስልሻል? ቆይ ታዲያ ለማን ልሰጪ ነው? አንቺና አረተ አብራቹ ተምራቹ አብራቹ አድጋቹዋል አይደል? ናው ረታ በጣም የምወደው ወንድሜ ነው። አይ ቤዚዬ በጣም አስመሳይ ነሽ ግን ትጪበታለሽ። ማለት ምን ምንድነው ያስመሰልኩት? ደሞ ሁሉንም ነገር አውቃለሁ። ስለማውቅ ነው የምታመጫቸውን ወንዶች አይሆንም እንቢ ይያልኩም መልሰብሽ። ምንድነው የምታውቂው? ሁሉንም ነገር ነው ስላንቺና ስለረጣ።
ለምን አየሽው? ለምን አነበብሽው? እንኳን አነበብኩታ በማንበቤ እኮ ነው አንቺን ለሌላ ድርሽ ከነጉዳትሽ ከምትኖሪ እኔ በጣም ደስ ብሎኛል። ቆይ አንቺ ለምን ደስ አለሽ? በማንበቤማ በጣም ደስ ብሎኛል። ባላነበው ኖሮ አንቺም ከነጉዳትሽ ለሌላ ድሬ ሲቆጨኝ ኖር ነበር። በጣም ነው ደስ ያለኝ። ማለት እንዴ አንቺ ለምን ደስ አለሽ? ደስ የሚለኝማ ከልጄ ከረታ ጋር ትጋባላችሁ። የሁሉ ጊዜ ህልሜ ነበረው ከረታ ጋር መጋባትና ባሌ ሆኖ አብሬው መኖር ነበር። ግን ደግሞ እሱ ይሄንን ባያስብ ይፈራለሁ። ይኸውልሽ፣ ስጋት አይግባሽ፣ ልጄ ረታ ከኔ ቃል አይወጣም። ይሄን ሁሉ ጊዜ እድልሽን እምቢ ያልኩት በልጄ ስለምተማመን። በጣም ደስ ይለኛል። ግን እሱ የእህትነት እንጂ የፍቅር ስሜት ባይኖረው ብዬ ይጨነቃለሁ። ግድ የለሽ፣ እሱን ለኔ ጣይ። ግን ታዲያ እንዲች ብለሽ ለማንም ሰው እንዳታወሪ። ኧረ እኔ ለማንም አልናገርም። አሁን ማሰብ ያለብን ስለ ሰርጉ ዝግጅት ነው። እንዴ ሳይመጣ ሳይነገረው ምንድን ነው የምናስበው? በእሱ አትጨነቂ፣ እኔ ሁሉንም ነገር ነግሬዋለሁ። እየበላችሁ ይሁን ይቻሆናችሁ እንደጠፋ ግን አሎፋክ ምናችን ተለወጠብህ? በተለይ አንቺ በጣም አምሮብሻል። ፍቅረኛ ምናምን ጠበሽ እንዴ? አይ መስሎ ነው እንጂ ምንም የተለወጠ ነገር የለም። ደሞ እኔ ፍቅረኛ ምናምን አስቤውም አላቅም። ማሰብማ አለብሽ። አሀ አንተ ፍቅረኛ ይዛሃል? ወይ በየትኛው እጄ ነው የሚይዘው? ነው እንዴት? ስራውን በአንድ እጄ ሌላውን ደግሞ እንዴት በሌላ እጄ ይዛለሁ? ጎሽ ደጋርካል። እንደው አልባሌ ቦታ ከመዋል በስራ መጠመዱ ይሻላል። እሱም ብዬ ነው። እማዬ ግን ያዘጋጀሽልኝ ሚስት እስካት እንዴት እንደጓጓ። አይዞ ታያታለ። ብቻ አንተ አይነህን ግለጥ፣ ከዛ ታያታለ። ኤሌክትሪሻኑ ነው? ደርሰከ? እሺ በቀኝ በኩል ታጠፍ የመጀመሪያው መግቢያ። እሺ ነው የውጣውልክ ነው። እሺ ኤሌክትሪሻኑ ነካደ?
من نوال سمهني إلكتريشان نكا نقبا أو أو نقبا من المسرق أكواليسكم أو عندي ومسرة سلام بتشلناه منه وأنا مسرة ما رمت فلقيه سما مسرة تنو مفلقه شو نقبا بيزي እንዴ ታደርሽ? እንዴ ታደርሽማ? አሁን በጧቱ ወዴት ሄደ ተብሎ ይጠየቃል እንግዲህ? ስፖርት ምናምን ብሎ ነው የወጣው። አሃ እንደሱ ነው? እንደዛማ ከሆነ መጥቶ ቁርስ ከበላ በኋላ ነግረዋለሁ። እማ እኔ ግን ጨንቆኛል። አይ አይ ቢዝጊ ፍራትና ጭንቀትማ ያፍቃሪ ጸባይ ይልቅ ረታን ያንቺ ለማድረግ ከፈለግሽ የራስሽም ጥረት ይታከልበት እሺማ ምን ላድርግ እስኪ ምከሪኝ እስኪ ቆይ ምን ባደርግ ነው የሚሻለው አይ አይ ቢዝጊ የድሮና የዘንድሮ ምን አገናኘው ብለሽ ነው ይልቅ በራስሽ መንገድ ብትሄጂ ይሻላል እ? ሰራዋለሁ። ግን ችግሩ እኮ ዋናው ነው ወይስ እዚህ ከመከፋፈያው? እሱን ማን ታውቀው? እኔ እንዴት ተቀኛለሁ? ሄሎ? ምን? ኤሌክትሪሻኑ ነኝ? የት በር ላይ? ምንድነው ነገሩ? ቆይሽ አንዴ ቀርታ ደውላለሁ። አንተ አይደለህም እንዴ ደውልክልኝ? አረ ነው ያልደውልኩልሽ። በር ላይ ኤሌክትሪሻኑ ነው ቆይ ስልክ አዋላልከኝ? ሱማ ብዬሻለሁ ታዲያ ምን ልበልሽ? እና ምን ልታደርግ ገባ? እሱን ኤሌክትሪሻኑ ገብቶ ከሰራልሽ በኋላ ሁሉ ነገር እናወራለን። ደፋር ሌባ ነክ እንዴ ሰውዬ? በልሽ አሁን ቀጥ ብለህ ቁጣልኝ። እኔ ሌባ አይደለሁ። እንዴ ተሰማኛለህ? ኡብ ይይ ጎረቤቶቹን ሰልጣራ ቀጥ ብለህ ቁጣ። አረ በቃ ተረጋጋ። ወጣ አልኩህ እኮ። ተረጋጊ። ረታይ ይኸው እንደምታየው እኔ እያረጀሁ እድሜም እየጨመረ ምን አለበት ጉልበቴ ሳይደክም አግብተህ ብታስደስተኝ። አረማ አስደስትሻለሁ ተመርቂኛለሽ እንዴ ቀላል መርቃለሁ እኔ እንዳሰብኩት አግብተ ወልደ ከብደ ታስደስተኝማ በደንብ ነው መመረቀ ከዛ በኋላማ ብሞትም አይቆጭ አረማ ሁሌም ከጎንሽ ነኝ እዩል ለምን አጣድፌ እንደጠራሁ ታውቃለህ አይደል ነካ ሌላው ቢቀር ምርቃቱን እንኳን አትቀበል ወይ ጉ የኔ ኤሌክትሪሻ ምትከም ሰው ነገር እንኳን ኤሌክትሪሻ መሆን ይቅርና ኤሌክትሪክ እንኳን ቢዘኝ በሰዓቱ ምንም ጉዳይ ሰጠኝ ነበር። ማዘር ስላንተ ብዙ ነገር አውርተውኛል። ምን አማራጭ አላት ብለሽ ነው? ብቸኛዋና አንዱ ልጅዋ እኮ ነኝ። መች መጣክ ታዲያ? ትላንት ማታ ላይ ገባሁት። እንኳን በሰላም መጣ። ትቆያለህ ወይስ ተመለሽ ነው? ቶሎ መለሳለሁ ብዬ ነበር። አሁን ግን አይመስለኝም። ታዲያ ምን ያግድሃል ለመመለስ? አረ ተይኝ እስኪ። ወይ ምን ገጠመ? የገጠመኝ እኔ ነው ማቃ። እማ ነገርሽው ምን አለሽ? እማዬ
እንዴማ ያናገርኩሽ አይደል እንዴ? ምን ሆነሻል? ለምን ዘጋሽ ወሬ ያየው አይደል እንዴ? ምን አለሽ ነገርሽ ወይ? ወይ አንቺ ነገር? እኔማ ለነግረው ዙሪያ ጥምጥም ሲሄድ ምን እንደነካው አላቅም ብን ብሎት። ምን ዙሪያ ጥምጥም አስኪደሽ አንቺ ቀጥታት ነግሪውም እንዴ? እንዴ? እንዴት አርጌ ነው ዝም ብዬ ምነግረው? ቀላል ነገር እኮ አይደለም። ትዳር እኮ ነው። እኔ ሚስት አዘጋጅቼልሃለሁ ልድር ነው ብዬ ልነግረው ስል ብን ብሎ ወጣ። እሺ አሁን ደሞ ይትዶ ነው? እኔ ምን አቃለሁ? ብቻ ተነስተው እልም ብሎ መውጣቱን ያየሁት። ኦ በያሁን ቴሌቪዥኑን ክፈችልኝ ወሬ ይልይበት። አንተ ምን ነክቶ ነው እንደዛ ያበረረ ያሶጣህ? እማ አዘጋጅቼልሃለሁ ያልሽኝ ሊሳላያት አልቀረው። ምን እውነት ግን ነው? እንደዛማ ከሆነ ነገር አቀለልክ ማለት እኮ ነው። በሚገባማ ወጭ ደናል ሰለሞን ማለት እግዚአብሔር ይመስገን። የኔ ነገር ሳላስተዋውቃችሁ ረታ ይባላል ክፍለ ሀገር ያለው ልጅ። እድሜሽ ረጅም ስናነሳሽ ነበርሽ። ረታ ይባላለሁ የሙልዬ ልጅ ነኝ። ትዝታ ይባላለሁ የሙልዬ ተከራይ ነኝ። ያው ቤተሰብ በለን። እውነቷን ነው። ልክ እንደ ቤተሰብ በለን። እንደ ልጄ ናት። ጥሩ ተከራይ። አረ ቁጭ በይ በላት። ቁጭ በይ ልጄ ቁጭ በይ። ያው እንደ ልጄ ማለት ናት። ጥሩ ተከራይ ናት። ኧረ ሲስቱ አለባበሱ ላ ተቀይሮልኛል አይደል እንዴ? በቃ ትልቅ ሰው ሆንሽ ማለት ነው። አደግሽ ማለት ነው። እባክህ እኔ አሁንም ትልቅ ነኝ፣ ድሮም ትልቅ ነበርኩኝ። እሺ ይሁንልሽ። ግን እንዴት ነው ፍቅረኛ ያላሽ? እስኪ አንተ ልጠይቅ፣ አንተ እስካሁን ፍቅረኛ ያላስክም? እስካሁን ሚስት እንድትሆነኝ መፈልጋትን ሴት አላገኘኋትም ነበር። አሁን ግን ያገኘኋት ይመስለኛል። እኔም እኮ ባሌው ቢሆን ብዬ የምመኘውን ወንድ አግኝቻለሁ። ግን ልነግረውልና እፈራለሁ። እና ነገርሽው? አወራችሁ? አይ ልነግረውልና እፈራዋለሁ። ባይኔ ቢገባው ብዬ ብዙ ጊዜ ባይኔ ላወራው ሞከርኩ፣ ግን እሱ ምንም አይረዳኝም። ታዲያ ለምን እንደዚህ አናደርግም? ምን እናደርግ? ያንቺን ፍቅረኛ ታሳይኝና ሄጄን ያስረዳዋለሁ። እኔም ደግሞ በፈለኩሽ ሰዓት እሷን ጠይቂያት፣ እምቢ ካለችኝ አንቺ ሄደሽ በቅርበት ታስረጅልኛለሽ። ችግር የለውም። እሺ ትልሃለች ማለት ብልሃለች። በቃ ተረጋጊ። ልጁን ታሳይኝና እኔ በደንብ ሄጄ ያስረዳዋለሁ። ግን በጣም ነው ፍቅር የያዘ። ኃይለኛ ፍቅር። እሺ ቆይ እዚህ ከመምጣት በፊት ነው እዛው ያለክ ነበር ያያዘክ? እዚህ ከመጣው በኋላ ነው። ብታይ አቤት ውበቷ፣ አቤት ቁንጅናዋ። እርግጠኛ ነኝ እኔን ማለቱ ነው። ቆይ ምን ቢልሽ ነው እንዲህ ደስ ያለሽ? ከባድ ፍቅር ይዞኛል። እዚህ ከመጣው ሚስቴ ብትሆን የምመኛትን አይነት ሴት አግኝቻለሁ፣ አይቻታለሁ አላለኝም መሰለሽ? ነው እውነት? እኔንም እኮ እንደሱ ነበር ያለኝ። ቆይ ታያለሽ፣ በቅርቡ ማለት ነው። ፍቅር ይዞኛል ብሎ እራሱ ካልጠየቀኝ ምን አለች በይ። እኔማ የዛ ሰዓት እንደው ምድሩም አይበቃኝ
ብዬ ነው ማቀልጣው እሱም በቀርቡ ልታይ አይደል እንዴ ምን አስቸኩለሽ ማታ ደግሞ በግዚ አልተኛሽ ኦንላይን ላይ ነበርሽ አንኮ በግዚ መተኛት አሉት በጣም ነው ማመሽ ለምን በቃ ፊልም ሳይ ኢንተርኔት ስኩረኩር ምናምን ብቻ በጣም መሽቶ ነው መተኛው ለነገሩ እኔም እንዳንቺ ነኝ ፊልም ውስጥ እኮ እንዴ ባለፈው ፊልም አሉት ማለልከኝ ነበር እንዴ ሐሳቤን መቀየር አልችልም እንዴ አሁን ወደድኳ መውደድ አይቻልም እንዴ አረ መፍትሄ ነው ትችላለህ እሺ ቆይ ምን አይነት ፊልም ነው የምትወደው በቃ አለ አይደል የፍቅር ፊልም ከሆነ እንዴ ፍጥጥ ብዬ ነው ማየው በእውነት እሺ አፍቅራ ታውቃለህ ከዚህ በፊት አፍቅሬ አላውቅም እዚህ ግቢ ከመጣሁ በኋላ ግን ፍቅር ይዞኛል አንቺስ አፍቅረሽ ታውቂያለሽ እኔማ ባለ ትዳር ነኝ ባለ ማለት ባልትዳር ነሽ? እንዴ? አዎ ባልትዳር ነኝ ምን ነው? አይ ምንም ታዲያ ባልሽ የት ሄዶ ነው? አለ ፊልድ ስለሆነ ነው ይገባው ምን እንደሆነ ላናግረው ስል ገፍትሮኝ ገባ ይሄ ቆልፈው ስን ሰዓቱ ባንኳኳ ባንኳኳ አቤት እንኳን አይልም ረታ ረታ አረ ባክው ታና እንነጋገር አረ ተው ግድ የለህም አታስጨንቀኝ ባክ ምን አይነት ፈተና ነው እናንተዬ ምንድነው ካውጣና እንነጋገር አይሆንልክ ምንም ችግር የለውም በቃ ንገረኝ መናገር የማገድ ነው ይኸውልሽ ትዝታ እኔ ከዚህ በፊት ፍቅር ይዞኝ አያውቅም ወደፊት ሚስቴ ትሆናለች ብዬ ማሰባትን በጭንቅላቴ ሳልኳትን ሴት አግኝቻት አላውቅም ነበር የዛን ቀን ግን ከስፖርት እየተመለስኩ ድንገት አንቺን ሳይሽ አይኔም ልቤም ሁሉ ነገር ነው ቀጥ ብሎ ይቆመው በቃ እንዴ ምን ብዬ እንደምነግርሽ አላቅም ከዛ በኋላ ስራ ያንቺ መከተል ሆነ ምን ዋጋለው አንቺ ባለትዳር እንደሆንሽ ስትነግሪኝ ሁሉ ነገር ከዳኝ አቅም አጣው በቃ ይሄ ነው ትዝታ ይኸውልህ ረታ እኔ ምን እንደምልክ ራሱ አላቅም ትክክልክ ትክክል አይደለህም ልልክ አልችልም አንተ በራስህ ትክክልክ ግን እኔ እሺ ምን ማድረግ እችላለሁ እና ስላፈቀርኩሽ ልትርቂኝ ነው ነው በፍጹም አርቅህም እንዴ ጓደኛሞችሽ እኮ መሆን እንችላለን አይደል ትዙይ ከልብ በጣም አመሰግናለሁ አንቺ ጥሩና የዋህ ሴት ነሽ አንቺን በማፍቀሬ ደግሞ እኮራለሁ እንጂ አልጸጸት እሺ አመሰግናለሁ ኧረ እኔ በጭንቀት ልሞት ነው ልጄማ የሆነ ነገር ሆኗል በጤናው እንደዚህ አልሆነም ምን እንደሆነ በምን ይታወቃል ጭራሽ ላናግረው ስሞክር እኮ በቆምኩበት ነው ገፍትሮኝ ሄደው ምን እንደሆነ በምን ይታወቃል
ጭራሽ ላናግረው ስሞክርኩ እንኳን ሊያናግረኝ በቆምኩበት ገፍትሩኝ ነው የወጣው። ልጄንማ እንዲሆኑ አይቻለቅ የሆነ ነገርማ ሆኗል። እንግዲህ አንቺን ስለሚሰማሽ አንቺ ብትጠይቂው እውነቱን ሊነግርሽ ይችላል። እንዴ አንቺ ደግሞ ምን ነካሽ? እኔም የታግንቼ ነው ማናግረው በሩ ይወጣ የሆነ ነገርማ ሆኗል። እንዴ የሆነ ነገር ሆኖ ይሆን እንዴ? በትዳርሽ ግን ደስተኛ ነሽ? አዎ ደስተኛ ነኝ። ባለቤቴ ብዙ ጊዜ አብሮኛ ይሆን ፊልድ ይወጣል። ምናልባት እሱ ነገር ደስተኛ እንዳልሆን አድርጎኛል። ታዲያ ለምን አልወለዳችሁ? እሱማ የኔ ፍላጎት ነው። ግን እሱ በቃ የራሳችን ቤት ኑረን ትንሽ ገንዘብ እናጠራቅም ምናምን በቃ ሁሌ እንደዚህ ነው የሚለው። አንቺ እኮ ሴት ነሽ። እኔ ሴት ነኝ እድሜ ይሄዳል አትይውም እንዴ? ይሄማ እኮ የሁል ጊዜ ጭቅጭቃችን ነው። ግን እሱ በጣም ትልቅ ድክመት አለበት። በፍጹም አያዳምጥም። አይ ድክመቱ የሱ አይመስለኝም፣ ድክመቱ ያንቺ ነው። ማለት እንዴት? አንቺ ቆራጥና የውሳኔ ሰው ብትሆኝ እኮ እሱም ደግሞ የምር የሚያፈቅርሽና የሚወድሽ ከሆነ ከጀርባው ሌላ ነገር ከሌለ አንቺ በምትይው ሐሳብ ለምን አይስማማ? ከጀርባው ሌላ ነገር ስትል? ከጀርባው ማለት ብዙ ጊዜ ወንዶች ፊልድ የሚያበዙ ከሆነ ቀምጥ ይኖራቸዋል። እንዴ በጭራሽ በጭራሽ እንደዚህ ሊያደርግ አይችልም። ስራ ሊበዛበት ስራው ላይ ትኩረት ሊያደርግ ይችላል እንጂ በፍጹም እንደዛ አይነት አመል የለበትም እሱ። ስለዚህ በፊልዱም ሆነ በልጁ ጉዳይ ልታሳምኙ ይገባል። ወይ እኔን ወይ ፊልዱን ምረጥ ብለሽ ጠይቂ። ምን ይያልሽ ነው አንቺ ደሞ? በዚህ ጭንቀት ውስጥ ሆኖ እንዴት አርጌ ነው ስላንቺ ምነግረው? በቃ ንገሪው። እንደውም ይሄንን ነገር ሲሰማ ከጭንቀቱ ሊወጣ ይችላል። በጭራሽ አላርገው። እንዴ ምን እንደሆነ ሳላውቅ እንዴት ብዬ ነው የምናገረው? ሆ በቃ የኔ እንቅልፍ ማጣት የኔ መጨነቅ ላንቺ ምንም ማለት አይደለም ማለት ነው? አንቺ ደግሞ ምን ሆነሽ ነው የምትጨነቂው? ነው የሱ መጨነቅ ነው የሚያስጨንቅሽ? አይደለም፣ ግን በዚህ ጉዳይ ላይ የሱ ሐሳብ ምን እንደሆነ ለማወቅ በጣም አስጨንቆኛል። ታውቂያለሽ ስንት አመት ህልሜ ነው ለሱ ብዬ ስንት ነገር እንደተውኩም ታውቂያለሽ። እንዴት ይሄ አያስጨንቀኝም? ልጄ የሆነውን ነገር ሳላውቅ አልናገርም አልኩሽ። ልጄ ስለምክር ግን በጣም አመሰግናለሁ። እኔ እንድታመሰግኝ ይፈልግ አይደለም፣ ካንቀላፋሽበት እንድትነቂና ይሄን የመሰለ ውበትና ቁንጅና ጊዜው ሳይልፍብሽ እንድትጠቀሚበት ነው። እሱማ ትክክል ነክ። ሁሉም ነገር በጊዜና በሰዓቱ ነው የሚያምረው። ጊዜው ካለፈበትማ ውድነቱም ተፈላጊነቱም በጣም ይቀንሳል። አዎ ደግሞ በጣም ቆንጆ እንደሆነሽ ታውቂያለሽ አይደል? አመሰግናለሁ። ወይ ማቺ አሁን እሺ ማሪሽ ማን ነው ምንድነው? ባለቤት እየመጣ ነው ነው እንዴ? በቃ ታ እሱ ከሆነማ አንደኝነቴን ተዋውቅ ይሄዳል። በይሳት ትቀልዳለህ እንዴ? ተነሱጣ። እሺ በቃ ተረጋጊ እንዴ። እሺ ተነሱጣ። እሺ ውጣ። እዚህ ግቢ ውስጥ ወይኔ ምንድነው ምላታው? ማይ ባለቤትሽ ከማይ ጋር ቆሟል። ወይኔ ጉዴ! ወይኔ ምንድነው የሚሻለኝ? አገኘሁሽ። የምርህን ነው?
እኔ ምን ልጅ የተጨነቅበት ነገር ካለ ለምን አትነግረኝ? ደሞ ከኔ ከናት ሌላ ለማን ልትናገረው? እኔ መቼ ተጨነቅኩ አልኩሽ? የባሰ እንደዚህ ያልሻት አስጨነቀኝ። እኔ ጭንቀቴን ልካፈላልኩ እንጂ ሌላ ነገር አልተናገርኩ። እኮ በቃ ጭንቀቴን ልትካፈል ይከፈልክሽ ቢያንስ ትንሽ ጊዜ ስጪ። ያለው ነገር ሁሉ ነገር ነግርሻለሁ። ካልክ ምን ይደረጋል? ስትረጋጋ እንደርስበታለን። ايش رغاغي قوي من دون يتفطروا انت تتكل لبرك يعني اني ليلى مستلجو انت جايين بمن اوقش متى دغاغامي مدول لنسيت نبرك اتراطروا سننبر ما نات بي يطيقكوت እሱ ግን አብራም ምሰራ ጓደኛው እንደሆነች እና ምንም አይነት ግንኙነት እንደሌላቸው ነበር ይነገር። እኔ ግን አመኘው ነበር። እሷ ግን ማታ ቴክስት ላከችለት። ምን ብላ ቴክስት አረገችለት? የኔ ውድባል ያላንተ ለሊቱ አያልፍም። ካንተ ውጪ አልጋውን ቤቱን ማስጠልቶኛል። ጠዋት ከእንቅልፍ ሳልነቃ ድረስልኝ ብላ ቴክስት አረገችለት። በጠዋት ተነስቶ ቻው እንኳን ሳይለኝ ነው የወጣው። በቃ ሽኔ ነኝ እናት እሱ በቃ ቲካ ተረጋጊ። እንደዚህ በመሆን እኮ መፍትሄ አይመጣም አይደል እንዴ? ተረጋግተን መፍትሄ እናስባለን። በቃ እሺ በይኝ። ይዟሎ ምን ነው ማዘር በሰላም ነው? አይ ሄይ ልጅ እንደው ምን ሰላም አለ ብለሽ ነው? እንደው እኮ ግራ ግብት ጭንቅ ቢለኝ እኮ ነው የመጣሁት። ምን ነው ያው ስለ ልጅ ረታ ነግሬሻለሁ አይደል? አሁን እንዴ በደንብ ነግረውኛለሁ።
በገዛጭ ሲያቀብጠይና ብዬ ጠርቸው ምን እንደነካው አላቅ ከቤት ብር ብሎ ይወጣል እንደገና ደግሞ ይመጣና መኝታውን ክፍል ዘግቶ ማንንም አያናግርም እኔ ግራ ገብቶኝ ተጨናንቄ እኮ ነው ምንድነው ምንም የነገሩት ነገር የለም አይ ማናገር አይ ማናገር እቴ እንኳን ሊያናግረኝ ሰላምታን በቅጡ አይሰጠኝም እኮ ግራ ግብት እኮ ነው ያለኝ እኔ እንደምንም ብዬ ለማናገር ሞክራለሁ እሺ ባለቤትሽ አለ እንዴ አረ የለም አልመጣም እኮ እሱ የለም ማታ አይቼዋል ነበር እንዴ አሃ እሱማ አይተውታለሁ በጠዋት ወጥቶ ነው እንጂ ነበር አዎ እንደው ያሮ ጊታይን ችግር አይደል ሲመሽ እንደዛ ሆኖብኝ እኮ ነው እኔ የምለው አደራሽ ከባለቤትሽ ጋር ሆነሽ ጠይቂልኝ ምን እንደነካው ምን ሆኜ ነው ብሎ እንደው የሚነግራችሁ ነገር ካለ ንገሪልኝ እባክሽ ጠይቂልኝ ከዛ ትነግሪኛለሽ እኔ ግራ ተጋባሁ አደራሽ እሺ እንደው ለዚሁ ነው የመጣሁት እንደው እሺ ሰላም አንተ እኔን ባታፈቅር ኖሮ ራስ ተጨንቀ ቤተሰቦችን ታስጨንቅ ነበር? ይኸውልሽ ትጂ አሁን ትኩረት ማድረግ ያለብሽ ነገር ቢኖር ራስሽ ጉዳይ ላይ ነው። እኔ ደግሞ ሁሌም ቢሆን ከጎንሽ ነኝ። አቃለሁ። አመሰግናለሁ በጣም። እነሱን ግን እንዳይጨነቁ ይሁን ነገር ማድረግ አለብሽ እሺ? አሁንማ ሁሉን ነገር ልነግራቸው እየሰቡ ምን? ምንን አፈቀርኳት ብለህ? አዎ ምን ነው እንዴ? እንደዛማ በፍጹም አይሆንም። ባለትዳር ሴት አፈቀርኩ ብለህ ልትነግራቸው ነው? የባሰ ነው የምታናዳቸው። የምር እንዳታደርገው። እኔ ካመንኩበት አፍቅሬያታለሁ ካልኳቸው እማዬም ሆነ እህቴ በጣም ነው የሚደሰቱት። እሺ ግን አሁን ከዚህ ጭንቀት እንደወጣ ይሆን ነገር አድርጋ አስረሳኝ። ላስረሳሽ ለስረሳሽ ቆይ ምንድን ነው የሚያስቀ? ደስታው ነው። እኔ ለማንም ወንድ በቀላሉ ተሸንፌ አላውቅም። አንተ ግን ቆይ ምን አይነት ወንድ ነው? አንቺ ነሽ እንጂ አሸነፍሽ። እሻውን ቀጣይ ጉዟችን እንዴት ነው መሆን ያለበት? ቀጣይ ጉዟችንማ በቃ አንቺ እሱን ትፈጫለሽ። እንዴ? ቆይ እንዴት ነው እንደዚህ ያቀለልከው? ታዲያ ሌላ የተሻለ መፍትሄ አለ? ቆይ እናንተን ግንኙነት ካወቀ በቀላሉ የሚለቀን ይመስላል? ሁሉንም ነገር እሱ በማያውቀው መልኩ መፍትሄ እንፈልጋለን።
قوش من أين اسمفتي؟ ደስተኛዬ እንኳ ንገረኝ። ይኸውልሽ እህቴ፣ ሚስቴ እንድትሆን የምመኛትን ሴት እንዳገኘው ነግሬሽ ነበር አይደል? አዎ ነግረኝ ነበር። እናማ እኔ ብቻ ነበር ማፈቅራት። አሁን እሷም ታፈቅረኛለች። ታፋቅረናል ማለት ማናት? ታውቂያታለሽ በደንብ? እኔ አረ ንገረኝ ተጨነኩ። ማናት? ጎረቤታችን ትዝታ ነች። ስማ ሁሉን ፈስቀድስ። አንተ ምን ይያልክ ነው? እኔም ይሄን በፍጹም ማመን አልችልም። አብደሃል። ጤነኛማ አይደለህም። አረ አለብርኩም ጤነኛ ነኝ። ታዲያ ጤነኛ ብትሆን እንዴት ባለትዳር ሴት አፈቀርኩ ብለህ ትነግረኛለህ? እና ታዲያ አፈቀርኳት? ካፈቀርኳት በኋላ ነው ባለትዳር መሆኗን ያወቅሁት። ዝም በል ልክስክስ ነህ። እሺ ቆይ አንተ እንዴት ነው ባለትዳር ሴት አፈቀርኩ ብለህ የምታወራው? የራስህ ሴት የምታፈቅር ሴት አጣህ? አላጣህም። ግን አንተ ልክስክስ ወራዳ ባለጌ ስለሆንክ ሌላ ሴት አፈቀርኩ ብለህ ታወራለህ። ባለጌ ነህ። እሺ ማመን አልችልም ልጄ። እንዴ ምንድን ነው የምታወሪው? እኔ ማመን አቅቶኝ ነበር፣ ግን ልጅሽ የሰው ሚስት አፍቅሯል። ወይ ጉዴ ወይ ጉዴ ወይ ጉዴ! እንዴ ምን ልሁን ብሎ ነው ይሄን ወራዳ ስራ የሚሰራው? እሺ ምን ልሁን ብሎ ነው? ምን አባቴ ነው የሚውጠኝ? እኔ ለሱ ብዬ ስንት እድል አቃጥዬ ስንት ወንድ ገፍቼ ከዛሬ ነገ ተጋብተን አብረን እንኖራለን ብዬ እሱ ግን እኔን አጠገቡ ያለች ሴት ማየት ትቶ ሌላ ሴት አሻግሮ አየ። እንዴ ኧረ እባክሽ ዝም በይ። ይሄ ለወሬ የማይመች ለጆሮም እኮ ይከብዳል። እንዴ እሺ እኛ እንደሰማ ነው ባለቤቷ ቢሰማ ምንድን ነው የሚውጠን? እሺ ምንድን ነው የምንለው? ምን ይውጠናል? ያው እሱን ገሎ እኛ ደግሞ እየየ ብለን እንቀብረዋለና። ምን ነው ምን ነው ልጄ? ኧረ የሰይጣን ጆሮ ይደፈን። አንድያ ልጄን አንድያ ልጄን ለሞት ተመኘሹ? ኧረ በሱ ፋንታ እኔ እናቱ ልሙት። ተይ እንጂ። ታዲያ የሰው ሚስት ሊያማግጥ ሂዶ አጨብጭቦ እንዲቀበለው ነው ወይስ እንዲሸልመው ፈለግሽ? ደህና ዋልክ ልጄ? እግዚአብሔር ይመስገን። ምን ነው ደህና አይደል? አዎ ትንሽ ችግር አለ ማዘር። ምን ነው ምን ሆነች? ትዝታ ማቃት ትዝታ እየሆነች አይደለም። ጸባዩ እንዳለ እየተቀያየረ ነው። እሺ አትጨነቅ አንተ፣ እኔ አናግራታለሁ። ግን እኮ ልጄ እሷ እሳት ስትሆን አንተ ውሃ መሆን ነው ያለብህ። ትዳር እኮ እንደዚህ ነው ተቻችሎ የሚኖረው። እኔ እንጃ ምን እንዳጠፋ አላቅም። እስቲ እንዲያናግሩልኝ ነው የመጣሁት። ግድ የለም እኔ አናግራታለሁ። እሷን አናግሬ ስጨርስ ከአንተ ጋር ደግሞ የምትለውን እንሰማለን። እሺ ማዘር፣ ያጠፋሁትም ነገር ካለ ይቅርታ ጠይቃለሁ። አናግሩልኝ። ግድ የለም አይዞህ። ሰላም ዋል። እሺ ማዘር። እንዴት ቆንጆ ሻይ ነው! እኔ ምልሽ ትዝዬ፣ እንደው ከኔ ነገር ምንድን ነው ያጋጫችሁ? እስቲ ንገሪ።
هاي مازر لا سمو بالنا مستتبلن عند بيت است ننور انجي كو تلايتن نو من نورو انتي من مالتش نو لجي ماشيم طلق بيي بالاقاچو ندو كلاي كلاي بوچو اقاچو الله دمو اسك زاري درس تشلش نورشال بمحل من اندزي لوط وط يادرغش نغر مندنو اندي بقانيا مررين سي سلهچنيس እንዴ ማዘር እርሱን የመሰለናት ባይሰጠኝ ኖሮኩ በብቻኝነት ቤት ውስጥ ሞቼ ነበርስ ካሁን እሱኮ ካሁን በኋላ ፊልድ የሚባለው ስራ ይቅርብኝ ከስራዬ ሚስቴን አስቀድማለሁ ብሎኮ ይቅርታ ሊጠይቅሽ ነው ይቅርታ አርጉልኝ ማዘር እኔ ከዚህ በኋላ በቅቶኛል ደሞኮ ልጅ እንድትወልጅለት ተስማምቷል የሱንም ይቅርታም ልጁንም አያስፈልገኝም መቅ ታዲያ ምንድን ነው የምትፈልጊው? በሰላም ያለውን ነገር ተከፋፍሎ መለያየት አለቅ ሌላ ምንም አልፈልግም። ትዝታዬ እስከዛሬ ስራ ስራዬን ስን አንቺን በድዬሻለሁ። ከዚህ በኋላ ግን ሙሉ ጊዜ ላንቺ ለመስጠት ቃል ገባለሁ። አንዴ ብቻ ይቅርታን ተቀበይኝ። አየሽ? የሰው ልጅ እኮ ይሳሳታል። ደሞ ስተቱን አውቆ ከታረመ አዲስ ሰው ለመሆን እንደወሰነ እኮ ነው የሚታየው። እባክሽ ልጅ እባክሽ አሁን ተነሽና ይቅርታውን ተቀበይው። ጎሽ ልጅ ምን ታገኛ አሁን? ምን አዲስ ነገር አለ? ሰማኛለ? አትልፋ ከዚህ በኋላ እኔ በቅቶኛል እሺ ተወኝ በቃ ምን ያረከ ነው ልጅ አረ እባክህ ታዋርደ ምን ይያልሽ ነው ማይ? እኔ ስላፈቀርኩ ነው እንዴ አንቺ የምትዋረጂው? እንዴ? ስላፈቀርኩ ነው ትለኛለህ እንዴ ደሞ? ማፍቀር ማለት እኮ የሰው ትዳር ያፈረሱ የሰይጣን ስራ እየሰሩ አይደለም? አረፈ አላፍር ከዚህ ቀደም እንዴ ያለስም የተሰምቶኛ አቅም ቆይ ማፍቀር ምንድነው ችግሩ? አረ ስለፈጣሪ አረ ስለፈጠረተው እኔንም እዚህ ጭንቀት ውስጥ አትክተተኝ እሷ ባለን ካልፈታው ብላ ተነስተልች እሱ ደሞ ያጠፋውትን ጥፋት ከሳለው ብሎ አማላጅ ለኮኛል እኔም እኮ ሆን እነሱን ለማስማማት እኮ ዛም ሽቼ እየመጣሁ ነው እማይ ምንም ብለሽ ነው አንቺ የምታስጠርቂው እና ታዲያ ምን ማረግ ነበርብኝ ማለያየት ነው ማፋታት ምን አረባካ አንተ ሰወረተው አረ ከቀልብህ ይኸውልህ ልንገር አንድ ጥያቄ ብቻ ነው የምጠይቀው አንተ እንቅጩን እንድትነግረኝ ከዚህ ልጅ ትርቃለ ወይስ አትርቅ ማይ ከተዝታ ወዴትም አርቅ ወይ ቢዚ እንድንሽ ትንሽ አታፍሪም እንድሽ ለሰላምታ ስዘረግልኝ እንዴ ቢዚ ምን ሆነሻል የተፈጠረ ችግር አለ አረ እባክሽ ምንም እንዳልተፈጠረ ስታስመሲ በጣም ጎበዝ ነሽ እንዴ ቢዚ ምን ሆነሻል? የተፈጠረም ችግር ካለኩ እንደ ትልቅ ሰው እንደ ጫዋሰው ቁጭ ብሎ መነጋገር ይቻላል አይደል እንዴ? እንደ ጫዋሰው ቁጭ ብለን እንነጋገር? በጣም ባለጌ ልከስከስ ነሽ እሺ? በገዛ አልጋሽ ላይ ትንሽ አጣፍሪም ከሌላ ሰው ጋር ስትማግጪ? ራስሽ ባልገሽ ሰው ታባልጊያለሽ። ትሰሚኛለሽ? ከዚህ በኋላ ከረታ አጠገብ አትርቂ ይገልሻለሁ። ረታን በጣም የምወደው ባሌ ነው ፍቅረኛዬ ነው እሺ? ረታ? ፍቅረኛዬ ነው? ቆይ ረታ ወንድምሽ አይደል እንዴ? ምን አገባሽ? ወንድም ያለመሆኑን ከነገርኩሽ በቂሽ ነው። ትሰሚኛለሽ? በጣም የምወደው ፍቅረኛዬ ነው። ትሰሚኛለሽ? ከዚህ በኋላ አጠገቡ ባይሽ እገልሻለሁ እሺ? ቆይ ምን ማለት ነው? አሁን ምትነግሪኝ ነገር በሙሉ ለኔ አዲስ ነው።
ቤዛ እኮ እህቴ ነች። ማይ ጉድ እሷ ደግሞ ወንድሜ አይደለም ፍቅረኛዬ ነው። ከዚህ በኋላ ካጠገቡ ራቂ ካለብዚያ ሲጣርገኝ ነው መገልሽ ብላ ነው ያስፈራራች። ውሸቷን አውቃ ነው እኔና አንቺ ለመላየት ፈልጋን። ቆይ እንዴት ነው አውቃ ሊሆን የሚችለው? ይኸውልሽ ትዝታ እማዬ ራሱ እንዴት ባለ ትዳር ሴት ታፈቅራለ የሰው ትዳር ልበጠብጥ ነው እያለች ሲጨቀጭቀኝ ነበር። ታዲያ አንተ ምን አልካቸው? እኔማ በጭራሽ ከሷ መራቅ አልችልም ብዬ ነግሬያታለሁ። እኔም እኮ የኔን ፊልዱን ሊያቆም ልጅም ለመውለድ ፈቃደኛ እንደሆነ እኔን ይቅርታ ለመጠየቅ ማዘር ልኳቸው ነበር። እና አንቺ ምን አልሻቸው? እኔማ ምን እላቸዋለሁ? በቃኝ፣ በቅቶልኛል፣ ከዚህ በኋላ ፍቺ ነው የምፈልገው ብዬ ነገርኳቸው። አዎ በቶሎ ተፋች፣ ተለያዩ፣ በቃ ቶሎ ብለን ከዚያ ከቤት ጥፍት እንበል። አንተ ደግሞ እንዲህ በቀላሉ መለየት አለ እንዴ? እና ታዲያ ምን ልታደርግ ያስብሽ? ይህ ሁሉ አመት ትዳር ውስጥ ቆይቼ ምንም ነገር ሳልይዝ ምንም ሳልካፈል እንድወጣ ነው እንዴ የምትፈልገው? ሰላም ነው እንዴ? ነሽ? እኔ ምንሽ ምንድን ነው ትዝታ፣ ሰሞኑን የሆነችው ነገር አለ እንዴ? ያው በመሀላችን ገባሽብን አትበለኝና ብዙ ጊዜ ልነግርህ አስቤ ነበር እኮ። ቆይ ግን እሷ ምን ሆና ነው አርፋ መቀመጥ የሚያቅታት? አንተ ውጭ ሰርተህ እያመጣህ እያኖርካት አይደል እንዴ? እኔ ምን አውቄላት እንዴ? ሰሞኑን አዳዲስ ጸባይ ነው ያመጣችሁ? እውነትህን ነው? እኔ ራሱ አንዳንድ ጸባዮችን እያየውባት ነው ከቅርብ ጊዜ ወዲህ። እኔ ምልሽ ትዝታ፣ እኔ ፊልድ በመወጣበት ሰዓት እሷ ወደ ውጭ ትወጣለች እንዴ? አየኔነ እንዲሁ የዋህ እኮ ነህ። እዚህ ስራ ላይ ተጥደህ አይነ ሀያይ ጆሮ ሀይሰማ እንዴ? ጠዋት ወጣ ማታ ነው የምትገባው እኮ። እውነትሽ ነው? የምሬን ነው እንዴ? መዘናነጥ ጀምራለች፣ መለባበስ ጀምራለች። ይኸው ስልክ ማውራት ነው 24 ሰዓት ከጠዋት ጀምሮ እስከ ማታ። ደግሞ ወንድ ነው የምታወራው አንተ እያለች ስታወራ ሰምቻታለሁ። አንቺ ግን ምን አይነት ጨካኝ ሰው! ህሊና የሚባል እንኳን የለሽም። ጨካኝና አረመኔውማ አንተ ነህ። ግን አንተ ምንም አይገባህም። ቆይ እኔ ለአንተ ብዬ ስንት እድል ስንት ወዶችን አሳልፌያለሁ፣ ግን በፍጹም ልትረዳኝ ፈቃደኛ አይደለህም። ሌላው ቢቀር ከመጣ ቀን ጀምሮ እንኳን ለአንተ ያለኝን ስሜት ለማሳየት በማደርገው እያንዳንዱ ነገር አንተ ሊገባህ አልቻለም። የምትወድ ሴት፣ የምታፈቅር ሴት እዚሁ ፊት ለፊት እያለች አንተ ግን ሌላ ሴት ጋር ሂደህ ዝሙትና ኃጢአት ለመስራት ሮጥክ ሄድክ። ቤዛ፣ እኔ እኮ አንድ ቀን በፍቅር አይን አይቼሽ አላቅም። ከልጅነታችን ጀምር ስንዋደድ እንደ ወንድምና እንደ እህት ነው ያደግ ነው። እንዴት ነው ፍቅረኛ ሞች መሆን የምንችለው? አሬ ሰውስ ቢሰማ ምን ይላል? ዛሬ አይደለም ነገም ተነገ ወዲያ አይሆንም። እኔ ትዝታን አፍቅሬያታለሁ። ከትዝታ ማንም እንዲለየኝ አልፈልግም። በቃ ረጣ፣ በቃ ቆይ፣ አንተ ለእኔ ምንም ስሜት የለህም? ለእኔ ምንም አይነት ቦታ የለህም? አዎ ምንም ቦታ የለኝም። ዛሬ አይደለም ነገም ሊኖረኝ አይችልም። በቃ ታይ ንገሪኝ ካልክ እነግርሃለሁ። እያወቅሁ እንዳላወቅሁ የሆንኩት ኑሮዬን ላለመበጥበጥ ብዬ ነው። ፊልድ እያልክ እየወጣ ከማንና ከምን አይነት ሰው ጋር እንደምትሆን የማላውቅ እንዳይመስል። ምንድን ነው የምትይው? ኧረ እባክሽ አትሳሳች። አንቺ እንደምትይው አይነት ሰው አይደለሁም እኔ። የት የምገኝ ውዳቂ ሰው አይደለሁም። አረ እቺ ሴት ታውቃታለህ? ዘቢባ ዘነበ ትባላለች። የማታውቃት ከሆነ ደግሞ ልንገር፣ ውሽማ ነች። አይንህን በጨው አጥበን እንደማታውቃት ስትሆን ትንሽ እንኳን አታፍረ? ከዘቢባ ጋር እንደምትይው አይነት ግንኙነት የለንም። የስራ ባልደረባዬ ነች። ታምናለህ ብዬ አልጠብቅም፣ ምክንያቱም በትዳር ላይ ትዳር መደረብ እንደሚያስቀጣ ታውቀዋለህ። እኔ በትዳር ላይ ትዳር አልደረብኩም። አንድ ነገር ብቻ ልስማ። ምንድን ነው እሱ? በትዳር ላይ ትዳር ደርቧል ብዬ በህግ ከምንጠያየቅና ሌላ ነገር ውስጥ ከምንገባ ትፈታኛለህ አትፈታኝም? ምን? ይህንማ በፍጹም አላደርገው። አንቺም አታረጊው። አላደርገው? አታረጊው። አሳይሃል።
ሽሽ የታምሽ ተሽ እንትንሽ ነፋስ ለቀበል በየወጥጪ ነው እና ታዲያ ችግራል እንዴት ነው ችግር አለ ብለሽ የምትጠይቂን ተራራ የሚያክል ችግር ተሸክመን ቁጭ ብለን እንዴ እኔ እኮ ምን አዲስ ነገር ተፈጠረ ብዬ ለመጠየቅ ነው አዎ አዲስ ነገር ተፈጥሯል እስከዛሬ እንደምወደው እሱን ስጠብቁሜ እንደቀረውና ብዙ ድሎች እንዳመለጡኝ ሁሉንም ነገር ነገርኩት እና ታዲያ እሱ ምን አለሽ እሱማ ምን ይለኛል አይኑ ልቡ ሁሉ የሰው ሚስት ላይ ነው ያለው እኔን በህትነት እንጂ በሌላ አስቦኝ እንደማያውቅ ነገረኝ እዚሁ ላይ ነው ገፍትሮኝ ሄደው ወይ ምንድነው ያደረግሽው? እንጃ ሊመታኝ ሲል ላስፈራራው ብዬ ቢላጂ ሳላውቅ ቆምኩት። ምንድነው እሺ መፍትሄው? ምንድነው መፍትሄው? መፍትሄ ታያለሽ እንዴ በሰዓት ሳይሞት እኮ አልቀረም። አይን እስቲ ቼክ አድርገው ሞቷል አይኔ እንደዛ ማየውንም እኔ ጉዴ በፍጹም እንደዛ ይሆንም ወይኔ እስር ቤት ማማቀቂ ነው ወይኔ ጉዴ እኔ እኮ ካንተ ጋር ብዙ ነገር አቅቼ ነበር ካንተ ጋር እኮ ብዙ ነገር አልሜ ነበር ያንተንም ህልም ከንቱ አስቀረሁት በቃ እሺ ትዙ እንደዚህ በመልፈስፈስ አሁን ምንም መፍትሄ እኮ አይመጣም አይደል አሁን መፍትሄው ምንድን ነው ምን እናርግ ነው መጀመሪያ ነው አይደለ? እናጸዳለው ሲገለው። እሺ። እኔ አነሳሳዋለሁ ችግር የለውም ግን ቆይ ሬሳውን የት ነው የምናደርገው? ወይኔ። ሬሳውንማ አውጥተን ውጪ እንጥለዋለን። ከዛ ሰዎች ደግሞ እሱ ላይ ተውት ለፖሊስ ይደውላሉ። እኔም ደግሞ ባለቤቴ ወደ ቤት አልገባም ብዬ ለፖሊሶች ይደውላሉ። ከዛ በቃ ሌቦች ገለውት ነው ብለው ስለሚያስቡ ተደቡ በፍቅር ከዛ በኋላ በነጻነት መኖር እንችላለን። እሺ ትሱ በቃ አትጨናነቂ እኔ እንደምሆን ሁሉ ነገር አስተካክላለሁ። ወይ ሊገለኝ ነው ድረሱልኝ ሊገለኝ ነው ቁጫርጎ አስቀምጠው ባለቤቴ እንደገደልኩ እኔንም ሊገለኝ ነው ቆይ ለምን ምን ባደረግን ምን ባጠፋ እንደዚህ የምታረጋለህ ለምን ጣለው ቁጭ አርገው ነገር ያለው ቁጭ አርገው ትዙ ህልም ነው ወይ ሂድ ያዘው ሂድ
قتل አቶሽ ከዚች ባለትዳር ሴት ጋር ፍቅር ግንኙነት እንደነበረ ደርሰንበት ከዛ በኋላ ባሏን ገደልኩ እኔ አልገደልኩትም በርክት ከሷ ጋር ፍቅር ግንኙነት ነበረኝ ግን እሱን ነው በጭራሽ አልገደልኩት አቶሽ አንተ እንደገደልከው በቂ መረጃ አለ የገደልክበትንም ቢላ እጅ ከፍንጭ እጅ ላይ ዘኗል በዛ በደሊት ቤቷ ምን ታረጋለ እና አልገደልኩትም እንድትላ ነው በሰዓቱ እሷ ደንግጣ ረታ ድረስልኝ ብላ ደወለች ልክ እኔ እየሮጥኩ ሲሄድ ልክ እናንተ ያያችሁት ነገር ነው እኔም ያየሁት ከዛ እሷን ለማረጋጋት ደንግጣ ስለነበር የወደቀውን ቢላ አነሳሁት ዝም በል ማናሽ ያረጋ አንተ እና አልገደልኩት ምን ትለ ነው እሷ ነች የገደለችው ትለ ነው ስም ያስጠፋል ፍቅር ይዞኛል እንደማይ ተይ እንጂማ ተይ እንደማታቀኛቱኝ እማ አንድ ነገር እንድታደርጊልኝ ፈልጋለሁ ምን ላቀል ለአንዴና ለመጨረሻ ጊዜ መርማሪው ትዝታን እንዲመረምርልኝ አድርጊልኝ ለውጣል የሚያመጣው ለውጣል አንቺ ብቻዬን አድርጊልኝ ለውጥ ካመጣሽ እሺ እለምኗል ማዘር እኔ ምን ላርክ ልጆት መግደሉን አምኗል አምኖም ቃኑን ሰጥቷል እና ከዚህ በኋላ እኔ ምን ማረግ ይችላል ሳጅድ የእናት የለህ እናት የለህ ምትወዳት እናት የለህ በእናት ተለመነኝ ግዴለህ በእናት ተለመነኝ ልጄ ረታ አንዳች ነገር አስገድዶት እንጂ እንደዚህ አይነት ነገር ውስጥ አይገባም ይሄን አያረግም እባክህ ማዘር በጣም እያስጨነቁኝ ነው ምን እንዳደርግልዎት ነው የሚፈልጉት ይኸውልህ ፋጭንዬ ልጄ ረታ ይሄንን አያረግም የሟቹን ባለቤት ትዝታ እስቲ መርመርልኝ እባክህ በመወዳት እናቴ ይዘውኝ የሚያስጠይቀኝ ስራ ላይ ያሰሩኝ ነው አይደል ምን አንድ ቀን አይደለም አንድ ሰዓት አልሰጥህም በፍጥነት ሁሉ ነገር እንድትጨርስልኝ ፈልጋለሁ ይኸውልህ የምትጠቅመኝ ከሆነ እኔም በጣም እጠቅምሃለሁ ቆይ እኔ የምለው ያንተ የባንክ ማናጀርነት ለእኔ ካልጠቀመ ጥቅሙ ምንድን ነው እሺ እሺ ቶሎ ጨርስልኝ እኔ የባንክ ደብተር ነው እቺ እነግርሃለሁ እሺ እኔ አልገባኝ ወንጀለኛው ባለሽን ሲገለው አንቺ እንዴት ነው ከቤት ሮጠሽ አላመለጥሽው ለምንስ ነው ፖሊስ ከመጡ ቤት ውስጥ ተበርሽ ምክንያቱም ለሌሊ በሩን ዘግቶት ነበር ማለት ይቆልፉብኝ ነበር እንዴት ልውጣ ወንጀለኛው በአይን ዋይቶት ማቀውን ባለሽን እንዴት ሊገለው ቻለ ፍላጎቱ ምን ይመስልሻል እኔ ይሄንን በምን አውቃለሁ እንዴ ምን እንዳሰበ እኔ በምን አውቃለሁ ምን አይነት ጥያቄ ነው የምትጠይቀኝ እኔ እሱን ያሰበውን በምን አውቃለሁ አንሹ አይ የምፈልገው ስልክ አይደለም ሰው ጣም ማናገር ይችላል
መሰረት የሚገባኝ ፐርሰንት አስቸግረኝ ገንዘብ ከማልሻ ኮንት ወደ አንቺ አካውንት ይቻላል። አቅራቢያሽ ካለ ማንኛውም ክርስቲያን ነው የሚወሰድ ይችላል። ጨረስክልኝ እንዴ? እሺ እንዴ? ቆይ ፐርሰንቱ አልበዛ? ባለቤቴ እኮ ይሄን ገንዘብ ሲያመጣ ስንትና ስንት ነገር ደክሞ ነው። በጣም አበዛኸው። እሱማ ይነው ወንጀል ነው፣ ግን ቢያንስ እንኳን ትንሽ እንኳን አስተያየት አድርግልኝ። እሺ እሺ በቃ እሺ በቃ አሁኑኑ ጊዜ እንድታጠፋ አልፈልግም። ወደ አካውንቴ ትራንስፈር አድርግልኝ። እሺ እደውልልሃለሁ መልሽ። ምን አይነት ጨካኝ ሴት ነሽ? ገና ባልሽ ሳይቀበር የባልሽን አካውንት ወደ ራስሽ ለማስተናደድ ፍጥረት ታደርጊያለሽ? አዎ አደርጋለሁኝ። እኔም በቁሜ ነው የቀበረኝ። እኔን ቤት ውስጥ እንደ ዕቃ አስቀምጦ እሱ ግን አግብቶ ወልዷል። እኔ እንደተጫወትብኝ እኔም ደግሞ ሰርቼለታለሁ። ዝም በይ አንቺ ሴት! ምን አደረግሽ? ምስኪን አፍቃሪሽ፣ ለምንድን ነው እንደዚህ አይነት ወጥመድ ውስጥ የከተትሽው? አንተ ባደርስብኝ ኖሮ ይህን ያምልጬ ነበር። እሱንም ቢሆን ለዚህ ስራዬ ነው ያጠመድኩት እንጂ አፍቅሬው አይደለም። ምን? እንዴት እንደዚህ ጠለቅ ብለሽ ልታሴር ይቻልሽ? ለተንኮልና ለሴራ እኮ ሴጣን ቢሆን ይተባበራል። አንቺ አረመኔ ሴት፣ ወጣሽም ወረድሽም ይሄ ቅድሽ አልተሳካልሽ። ወትሮም ያንቺ ምክር አልሰማም ብዬ ነው እዚህ ማጥ ውስጥ የገባሁት። ግድ የለም፣ እኔ ይቅር ብያለሁ። እኔ የምፈልገው ያንተን ሳቅና ደስታ ብቻ። አውቃለሁ። ይኸው እንግዲህ በእናቴ ስም ለምነውኝ ወደ እውነቱ መርተውኝ፣ ወንጀለኛውም ተይዛለች፣ ልጆትም በነፃ ወጥተዋል። ይኸው ሳጅኒ፣ እንደው እድሜ ይስጥህ። ተባረክልኝ ልጄ፣ እናትህን ሺህ ዓመት ያኖርልህ። እንደው ሳቄ መለስክልኝ። ልጄ ረታ፣ ከቃልሽ አልወጣም ብለኸኛል አይደል? አዎ በደንብ ነው አማዬ። እናሁም ቃልህን አክብራ